አቤላ ታሰሪኛለሽ አበቃ? አዎ ችግር የለውም አንተ ብቻ በለኝ ወይ ስሜን ጥራይ። አቤላ አንቺን ተማምኜ ነው የምገባው ምንም አላውቅም። ችግር የለውም አንተ ብቻ በለኝ ወይ ስሜን ጥራይ እንዳለ እኔ አሰራሃለሁ ዞር ብዬሽ በቃ ይመች። ልጥራልህ? አቤል አታቤል ሽበለው ሚስተር ሽበለው ቀይሰማ ሚስተር ሮኬት ዲዛይን ስኖር ወበበቅ ራስ እየጠየቀ ነው። ሶስተኛው መልስ ምንድን ነው? ምን አልሽ? እና ምን ፈልጋለ? ደሃ የደሃ ልጅ ይልቅ በሰጦሽ ገንዘብ እንደ ክላሲካል የምታዳምጪው ነው ያባትሽን ሳላስቀምጥ። ተመልሰሽ ከመጣሽ ደግሞ ከሳላም አባትሽ አንቺን ነው የማስቀድምሽ። ስነስራ ሸገር ምን አለ? ሸገር ምን አለ? ሸገር ምን አለ? ሸገር ምን አለ? አራዳው ሸገር ማለት ይሄ ነው። ከኢትዮጵያ ውይነት የተወ ነው ዱላሚ ይዘው ፑሊቤትን ቻለው መንገድኒ ዘጋው ኳስ ሊጫወቶ አኞ ክላስ ስትገቢ ፏ ብለሽ ነው መግባት ያለብሽ። ጥያቄው ምንድን ነው የምለብሹ ነው። አሁን ስለሱ ማሰብ ያለብሽ ምንድን ነው የምለብሽው? ፎከስ ፎከስ አርጊ ባክሽ። ቲክቶክ እንዴ እ ቲክቶክ እንዴ የፖስተሽ ቪዲዮ ስንት ገባልሽ? በእናትሽ ቲክቶክ ከፈጂ አልነበረሽም? በእናትሽ ፊልም እንዴ የተከራየሽው ፊልም ኒታን ዙዙዙ ዙዙዙ ኒታን አንአኡ ኢያም ኛም ኛም ኒታን ዙዙዙ ዙዙዙ እጭ አሁን ደግሞ አፍስ ገባ። ይዘፈን አይጠፋም። ኒታን ነቂ እንጂ ደጋግምሽ እኮ ረሱን ነው የምታነቢው እንዴ? አሁን ምን ደጋግምኩት ነው ረሱን? እጭ ዛሬ ሰላም የት ነህ? ነኛው አድሬስ ብራውን አድቻታለሁ። በአምስት ሰዓት ውስጥ 100000 ብር ይዘሽ ካልመጣሽ ህይወቷ ነው ማስጠፋው። ይኸውልህ የኔ ወንድም አይነህን ከሷ እንዳትነቀል። እያየኋት ነው። ምን? አዎ እያየኋት ነው። ሸርፑስ ያረኩልሽ ምኑ ይሄ? እንዴት ፈታሽ ገመዱን? ይሄ በደንብ አላሰርከውም ነው ሄሎ አንቺ በእናትሽ ምንድን ነው ይሄንን ምስኪን ሰውዬ ምንድ በሰላም ከቤት የወጣን ዞ ምን አድርግ ነው ብር አግኝቻለሁ ከኪስ ውስጥ እጋብዝሻለሁ የት ነው ሲጀመር ይህ ክፉ ይህ ውሻ ትልቅ ጡትና ትልቅ ጌጣይቱ እንጂ እኔ ምን አሳጥቻ አውቃለሁ
ምን አጎደልኩበት? የኔ ፍቅር ዛሬ እንዴት እንደናፈክሽኝ? የኔ ፍቅር ዛሬ እንዴት እንደናፈክሽኝ? አንቺ እንቅልሽን ዛሬ እንኳን አታቆሚም እንዴ? አንቺ እንቅልሽን ዛሬ እንኳን አታቆሚም እንዴ? የኔ ፍቅር አቤት ውዴ ስጦታሽ ልመጥቻለሁ። እስቲ ምንድነው ስጦታው? እንግዲህ እዚህ አንቺ ነው ስለ በጣም አዛ ነበር። ምንድነው የሰው ወንድ ላይ እንደዚህ የምታፈጩ እናቴ? አረ በእናትሽ ሰው አመሰት ይዮክ ይሆናሉና አንተ አታውቅም የሰው አመሰት ይዮች ናቸው እንዲሆነባቸው ተዋት። አረ አክብራቸው በእናትሽ። አንቺ መንገድ ላይ ያምሻል እንዴ? እንዳልኩሽ ነው ምንም አላረኩትም። ቂጥና ጦት ፈልጎ እኮ ነው ይሄ ዘንድሮ ወንድ እንደው መቼ እንደሚያልፍኝ እዚህ አይሞታ መቼ እንደሚቀነው እንግዲህ አያለ መታደ እንዴ ብራዘር ፕላስ ፕላስ ያባቴ ልጅ ፈጥኖ ደራሽ አቤት የድሉ ድግምት ዛሬም ቸከለ የድሉ ድግምት ነው ነው መላ ነገር እስኪ ወረጅ ዛሬ ባካት ቀለል ግን ቸግሮኛል አረ ተጭማችሁን ነገር ተፍ ተፍ በራየ ለምንኛ ቤት አይደለም የሆነ ነገር አላጣ እርግጠኛ ነሽ የተከተለ ሰው ይለማ? አስቀምጥ እንባክሽ ፈራ አስቀምጥ ፈራ ሶፋቹ ግን ይልም ይከብዶ ብራዘ ምን አርገው ነው እንስልክ ዘተከተከው ምንም ይሰራ ነገር የለም ሎ ባላንስ ምን አርገው ነው ናልኝ ናንካ አስተካክሉ ናንካ እሺ አምጦሽ ምንድነው ብራይት ነሱ ቀንሶ እኮ ነው ምንም የሆነ ነገር እኮ የለም ብራይት ለምን አንተ መርኛው ረብያል ሁለተኛ ጊዜ ነው እንት ነገር እስቲ ገንዘቧ ነው እንዴ ስንት እንዳለ ካልወሰከው ማለት ነው ገንዘቧ ነው እንዴ እንዴ የደይን ከፍላል እዴ ያው 22 ብር አለ ብሬ ጠዋት 30 ብር አለ ብሬ ከመቼ ወሰከው አሰማኝ አሰማኝ በቃ ያለኝም ብር አሰማኝ ትቷል ማሰማት ድሮ ነበር አሁን ተትቷል ይሄው 22 ብር ነው በቃ በቃ ለምኔ ምንድነው ሚሴጅ ገቦ ስልክ ላይ አንብብልኝ ምንድነው ሰማ አንብብልኝ ተትሎኩም እንኳን ለ5000ኛው የሞሊድ በዓል አደረሳችሁ ሁላችሁ የክርስትና እምነት ተከታዮች ምን ይጣላሉ እና የሆነች ዘመናዊ ልጅ ናት ምታስታርቃቸው ወሬ በቃ እንዴ እናንተ አራዳቱንም እንዴ ፌስቡክ አትጠቀሙም እንዴ ቴሌግራም አትጠቀሙላችሁ እንዴ ምን ያላችሁ ነው እንዴ የቀን የምትጋጩት ምን ሆናችሁ ነው አለም ኩይት ምን ደረጃ ደርሷል ምን ሆናችኋል ለምሳሌ አሁን አንተ አይፎን ነህ ወይም እሷ አይፎን ናት እንበል አንተ ቻርጀሯ ነህ በቃ ከሁለታችሁ ሌላ የሚገጥም የለም ገባሁ አይደለም ለምሳሌ አሁን እሷ ሳምሰንግ ናት እንበል አንተ እሷ ቻርጀር ነህ ሌላ ቻርጀር ከመጣ አይገጥምም ማለት ነው ገባሁ አይደለም አለችው ሁሉ ተመክሮ አሁንም ቺት ያደርጋልና አንድ ያዘችው አሱ እስማ አንተ ገራማ አንተ ተቀጣ አይደለም ዛሬ እሺ አሁን እኔ አይፎን ነኝ አንተ ቻርጀር ነህ ተብላል እኔ እሺ ከሌላ ጋር እንደገጠም ግዜ ዝጌ እኔ ማልቲ ቻርጀር ነኝ እና እንዲ አዲስ ቻሌንጅ ኢትዮጵያዊነታችሁ ኢትዮጵያዊ ነኝ ሳትሉ ግለጹልኝ ናውም እ ኑን ጻፈል ቅብ በላጭ እሺ ነገ እሺ ለና ቡና ዛሬ ኑጡ አሁን ቡና ደረ እሺ ጣራችሁ አለ እሺ እማ Bye.
ደይበል በቃ ደይበላ ከሩቀ ታይስት መጣ ሰላም ለትል በሙዳ እኔ ማልቋት አይደና ቀልቤን ከፎ በመልቋ ልቤን ሰርቀው በፍቅሯ አዘናከኝ በማታ ደይስላ ተቀብላ ደይበላን ደይ ፈታ በነፍሴ ካፍረለሽ እንዴ አረቴ ውዴ አንቺ መውደዴ ብርቅ ነው እንዴ